بزون گزی یه من فراون نگر مان رگ اسفرال نگر گن بمانی یوم گزی کم چوت زون آچن بوتان کتر بیت است انده هونن کمی سمان بوتا بمراک بزون ناتر فال آندان گزی بکفتن یا در جان نفتنت نارگال کدفرت آچنی تنسا بزو سلاد دگن راس آچن من کان لبلان لو هلون چلال یه می اسفرو آچون که هلت اسکسوس نگر وش زرزرو راس آچون زنا مان رگ آچون گن ارکتان یا هونو በአንደኛው ፍራቻ ላይ እርምጃ ለመውሰድ አንድ ሳምንትን ምረጡ። እንደምታደርጉት ከራሳችሁ ጋር ስምምነት አድርጉ። እርግጠኛ ሆኑ። ለእናንተ ትርጉም ያለው ነገር ለማከናወን ስትደፍሩ ምን ያህል ጥሩ ስሜት እንደተሰማችሁ ልብ በሉ። በራስ የመተማመን ስሜት ትገነባላችሁ። በህይወታችሁ የሚሰማችሁን ጸጸት ትቀንሳላችሁ። ፍርሃታችሁን አንዴ ካሸነፋችሁ በኋላ ራሳችሁን መሸለማችሁን እርግጠኛ ሆኑ። ከምቾት ዞን ለመውጣት እነዚህን 10 መንገዶች ተጠቀሙ። አንዳንድ ጊዜ በህይወታችን የምንፈልገውን እንዳናገኝ የሚከለክሉን ለማዶቻችንና እነሱን ለመለወጥ ያለን ፍላጎት ነው። በፍርሃት ውስጥ ስንሆን የለት ተለት እንግስቃሴን በመግታት ሊያስከትል የሚችለውን ጭንቀትና ስጋት መቀነስ እንፈልጋለን። ህይወት በራሷ በቂው ጥረት ናት። ሆኖም ግን ስራው ወይም ግንኙነቱ ለኛ ትክክል እንዳልሆነ በልባችን ያወቀን እንኳን የምንታገሳቸው የሚከተለውን ነገር ስለምንፈራ ነው። ምንም ይሁን ምን ከነዚህ ውስብስብ ችግሮች መውጣት እና አሁን ታውለቶችን መፍጠር እንችላለን። ከምቾት ዞን ለመውጣት እና ወደ ታላቅነት ጉዞ ለመጀመር 10 መንገዶች እነዚህ ናቸው። አንደኛ ያለባችሁን ፍርሃት ተጋፈጡት። ለተወሰነ ጊዜ የቆየ ፍርሃት አለባችሁ ወደ አምሮአችሁ እየመጣና ራሳችሁን እየገፋ ዝም እንድትሉ ያደርጋችኋል። ሰዎች በአደባባይ መናገርን ይፈራሉ። ምናልባት የደሞዝ ጅማሪ መጠየቅ ወይም የጎዳቸውን ሰው ይቅር ማለት ሊሆን ይችላል። ከአቀማቹ ወደ ኋላ የሚከለክላችሁን ያንን ፍርሃት አስቡ እና በሚቀጥሉት 3 ወራት ውስጥ እሱን ለመቋቋም ግባውጡ። ያንን ፍርሃት ስታሳኩ ለድላችሁና ራሳችሁን ስላሻሻላችሁ ራሳችሁን ሸልሙ። 2 የሚያስፈራችሁን ነገር በየቀኑ አድርጉት። በየቀኑ የሚያስፈራችሁን አንድ ነገር አድርጉ ትላለች ኤልኖር ሩዝቬልት። የሚያስፈራችሁን ነገር ለማድረግ የታሰበ ጥረት ማድረግ ምን ያህል ኃያል ነው? ምንስ ያመጣል? አዲስ ጓደኝነት፣ አዲስ እድሎች ወይስ ሌላ? በሳምንቱ መጀመሪያ ላይ የሶስቱን ነገሮች ዝርዝር በማዘጋጀት ጀምሩ። እናም በሳምንቱ ውስጥ እያንዳንዱን ለማድረግ ራሳችሁን አዘጋጁ። አስደሳች አድርጉትና ምን አይነት ጥሩ ነገሮች እንደሚከናወኑ ተመልከቱ። ሶስተኛ ወደ ግባችሁ ለመድረስ ደፋር እርምጃ ውሰዱ። አንዳንድ ጊዜ ኮፍያችን ከግድግዳው ላይ መጣልና ለትልቅ ሽልማት ትልቅ አደጋን መጋፈጥ አለብን። ለምሳሌ ብዙ ሰዎች የራሳቸውንና የሚያስደስታቸውን ስራ ለመስራትና የቅጥር ስራቸውን ለመተው ያለማሉ። እና ግን እንዴት ማድረግ እንደሚችሉ ማወቅ ያስፈልጋቸዋል። የመጀመሪያው እርምጃ ግብ ማዘጋጀት ነው። ግብ ውስን፣ ሊለካ የሚችል፣ ሊደረስበት የሚችል፣ ተጨባጭና በጊዜ የተገደበ ሊሆን ይገባል። አንድ ምሳሌ ለመጥቀስ ያህል የፍሪላንስ የጽሁፍ ስራ ለመስራትና የቅጥር ስራን ከመስከረም 32023 ጀምሮ እተዋለሁ ወይም አቆማለሁ የሚል ሊሆን ይችላል። ባዘጋጃችሁት የጊዜ ገደብ ውስጥ ግቡ እውነተኛና ሊደረስበት የሚችል መሆኑን አረጋግጡ። ከዚያ በድርጊት የተዘረዘረ ቅድ አውጡ። አሁን ወደ ግባችሁ በየቀኑ አንድ ትንሽ እርምጃ ተራመዱ ወይም ቢያንስ በሳምንት አንድ ጊዜ እርምጃ ውሰዱ። ብዙም ሳይቆይ እውነተኛ እድገት ታስመዘግባላችሁ። በዚያ ላይ ደግሞ ስለራሳችሁም ጥሩ ስሜት ይሰማችኋል። አራተኛ አስተሳሰባችሁን ቀይሩ። ሐሳቦቻችንን መቀየር ወደ ምንፈልገው አቅጣጫ እንድንሄድ ይረዳናል። ይህ የአምሮ ጥንካሬና ዲሲፕሊን ይጠይቃል። አምሮአችሁን እንደገና ማሰልጠን ለመጀመር ተቃሚው መንገድ ከምትፈልጉት ነገርና ወይም መሆን ከፈለጋችሁት ጋር የተያያዙ ማረጋጋጫዎችን መፍጠርና በየቀኑ መናገር ነው። በመጨረሻም እነዚህ ማረጋጋጫዎች የእምነታችሁ ስርዓት አካል ይሆናሉ። አምስተኛ ፍርሃቶቻችሁን አስሱ። እንደ የስኬት ፍርሃት ወይም ውድቀትን መፍራት የመሳሰሉ ከስኬት እንድንቀር የሚያደርጉን የተወሰኑ አጠቃላይ ፍርሃቶች አሉ። ባለንበት ቦታ ላለመቆየት መጀመሪያ ምን አይነት ፍርሃቶች ወደ ኋላ እንደሚከለክሉን ማሰስና መለየት ያስፈልጋል። ያኔ በህይወታችሁ ውስጥ በምትፈልጉት ነገር እንድትቀጥሉ ፍርሃታችሁን መጋፈጥና ችግሮቻችሁን መፍታት ትችላላችሁ። ስድስተኛ ወደ ቀጣዩ ደረጃ እደጉ። ስለራሳችን አሉታዊ እንደሆነ የምንገነዘበው ነገር ከድገታችን ሊገድበን ይችላል። ምናልባት የሆነ ነገር ሲከሰት ከዚያ በኋላ ወደዚያ መንገድ ላለመሄድና ላለመመለስ መወሰን ያስፈልጋል። ጨዋታውን ከፍ ለማድረግና የዚህን እድገት ህመም ለመሸከምና ፈቃደኛ ለመሆን ድፍረትን ይጠይቃል።
دراسي ساجي إجيمي بزو سووش ودكتايو درجاتشو لمهيد يفلغالو نغرغن تكيتوش بيتشا ودكتايو درجاتشو لمادك كورتانيانا تشو بلوال ودكتايو درجا لمادك بمجمرا يه لنانت من مالتن دوهن اوقاتشو كزيا فتناو لمووطات فقانيا مهوني تبك باتشوال سباتنيا ملكاتشون كيرو يوستاتشن عالم يهونوت استساساباتشننا امنتاتشن بزوم جزي بوچاويو عالم وست انا بباهرياتشن بيتشا سايون በአካላዊ ቁመናችን ውስጥ ይንጸባረቃሉ። ለምሳሌ በራሳችሁ ለመተማመን እየታገላችሁ ሊሆን ይችላል። እናም ሳታውቁት መልካችሁን ለማሳየትና ትኩረትን ለማስወገድ ራሳችሁን ለመደበቅ እየሞከራችሁም ይሆናል። በመሆኑም መታየት በራስ መተማመንን ከፍ ሊያደርግ ይችላል። የምትጠቀሙት መንገድ ብሩህ ወይም ፈገግ ያለ ቀለም ያለው ልብስ መልበስ፣ አዲስ የፀጉር አሰራርን መሰራት ወይም ደግሞ ክብደት መቀነስ ሊሆን ይችላል። نزيل لوتوش مادرك مجمرا لا يمي مجلي هونشلان نگرغن تنكارنا بكون دهوناچو لا وستاوي ماننتاچو حيلن يملك تيستال اللفال سمنتانيا تنكار يالوي يتادرقو اندسو بهيوتو وست ياللو سكيت بابزان يوي ملكو اسو وي مسوا ليادرقوت بمي فلقواتشو يمي مجلو نگروش بزاتنا ويلال دراسي تيم فيريس بغن يونتوست انانتن يمير بش نگر كقوادن ياچو ከመትወዱት ሰው ወይም ከስራ ባልደረባችሁ ጋር መነጋገር በጣም ከባድና ድፍረት ከሚጠይቁ ነገሮች ውስጥ አንዱ ነው። እንዲሁም ጥልቅ ግንኙነቶችን ለመፍጠር እና በራስ መተማመንን ለመገንባት በጣም ኃላፊነት ከሚሰማውና ውጤታማ ከሚያደርግ መንገድ አንዱ ጠንከር ያለ ውይይት ማድረግ ነውና ስትወያዩ በሰከነና ድፍረት በተሞላበት መንገድ ይሁን። ዘጠነኛ በራሳችሁ ማመንን ተግብሩ። የምን ስርዓታችን ወይም አሳሰባችን ሽባል ያደርገን ይችላል። ስለችሮታችን አሉታዊ ከሰብን ምንም ነገር አለመፍጠረን እየተገበረን ነው። ከመጥፎ ለማድ ለመውጣት በራሳችሁ ማመን የምትለማመዱባቸውን መንገዶች ፈልጉ። አንዳንድ መንገዶች የተለያዩ ግቦችንና አነቃቂ መልእክቶችን የእይታ ቦርድ መፍጠር ወይም ህልማችሁንና ማን መሆን እንደምትፈልጉ ለማሳየት ምስላዊ እይታ መለማመድ ሊያካትቱ ይችላሉ። አስረኛ አዲስ ነገርን ሞክሩ። ከተለመደው ነገር ለመውጣት የሚቻልበት መንገድ አዲስና የተለያየ ነገሮችን ማሰስ ነው። ዝርዝር በማዘጋጀት መጀመር ይችላልላችሁ። በህይወት ዘመናችሁ ማድረግ የምትፈልጓቸውን ልምዶች ልክ እንደ አንዳንድ ቦታዎች መጓዝ፣ ማራቶን መሮጥ፣ ዮጋ መስራት፣ መጽሐፍ መጻፍ፣ የሙዚቃ መሳሪያ መጫወት፣ ስራ ፈጣሪ መሆንና የመሳሰሉትን ዝርዝር ውስጥ ማስገባት ይችላልላችሁ። ይህ ዝርዝር ከምቾት ቀጠና ለመውጣት አዳዲስ መንገዶች እንድታስቡ የሚያግዛችሁ ጥሩ መንገድ ነው። ውድ ተመልካቾቻችን ሐሳባችሁን በኮሜንት ላይ አሳውቁን። ሰላም።